የኔ ፍቅር ከህወሓት ሴራ የገዘፈ ሰላምታ ይድረስሽ። ካየሁሽ ዕለት ጀምሮ ሀሳቤን እንደ ሜቴክ ሰርቀሽ፣ ልቤን እንደ ጌታቸው አሰፋ በቀዝቃዛ እስር ቤት አስረሽ እያሰቃየሽኝ ነው የኔ ማር። በተለይ ደግሞ እንደ ዶክተር አብይ የሚማርከው ንግግርሽ እንደ ህወሓት አገዛዝ በማን አለብኝነት የሚንጎማለለው ዳሌሽ እና አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል። ሰላም ጤና ይስጥልን። የተከበራችሁ የኑሮ በዘዴ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። አንጋፋውና ታዋቂው አርቲስት ደበበ እሸቱ ከቢቢሲ ጋር አነጋጋሪ ቆይታ አድርጓል። አርቲስት ደበበ እሸቱ ከቢቢሲ ጋር በነበረው ቆይታ ደበበ በጣም ወደ መንግስት እየተጠጋ ነው ብለው የሚተቹ ሰዎች አሉ ተብሎ ሲጠየቅ በሰጠው ምላሽ መንግስትን እየተጠጋው ከሆነ ደግ አደረግኩ፣ ነጻነቴን የሰጠኝ ጠቅላይ ሚኒስትር አብይ አህመድ ነው። ዶክተር አብይ ነው በነጻነት የመናገር መብቴን የመለሰልኝ። ዶክተር አብይ ነው ቤተ መንግስት ያስገባኝ። ስለዚህ እኔ ያዳላሁት ወደ መንግስት ሳይሆን ወደ ዶክተር አብይ ነው። ለሱ ደግሞ መልሴ ደግ አደረግኩ ነው ብሏል። በዚህ ዝግጅታችን አንጋፋውና ስመጥሩ የኪነ ጥበብ ባለሙያ አርቲስት ደበበ እሸቱ ከቢቢሲ ጋር ያደረገውን አነጋጋሪ ቃለ ምልልስ ሙሉ መሰናዶ ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። ደብረ ጽዮን መጣሽ ስልሽ መሄድ፣ ሄድሽ ስልሽ ደግሞ መምጣት የዘወትር አውልሽ ሆኗል። ውዴ በፍቅርሽ እንደ ያሬድ ዘሪሁን አንገቴን ብታስደፍኝም አንቺን እንደ ህዳሴው ግድብ በተስፋ በመጠበቅ ሳይታክተኝ፣ እንደ በረከት ስምዖን በስጋት ሳይሆን እንደ ኢትዮጵያ ሕዝብ በተስፋ ውጭ ውጭ ሆናለሁ። አርቲስት ደበበ እሸቱ በ1936 ዓ ም ነው የተወለደው። በሀገር ፍቅርና በብሔራዊ ቲያትር መድረክ ላይ ለረጅም ዓመታት በተዋናይነትና በአዘጋጅነት ነግሷል። በተለያዩ ፊልሞች ላይ በመሪ ተዋናይነት ተሳትፏል። ሆሊውድ በተሰራው ሻፍቲን አፍሪካ በተሰኘው ፊልም ላይ በመሳተፍም ስሙን በደማቁ አጽፏል። ከጋዜጠኝነት በተጨማሪ በሬዲዮና በቴሌቪዥን ስራዎች ላይም ተሳትፏል። ያላቻ ጋብቻ፣ ሮሚዮና ጁልየት እንደዚሁም ደግሞ ዳንዴው ጨቡዴ ከተወነባቸው ስራዎቹ ጥቂቶች ናቸው። በእንግሊዝኛ ከሰራቸው ፊልሞች መካከል ዘ ሴለር ፍሮም ጂብራልታር፣ ጉማ፣ ዘ አፍሪካን ስፓይ፣ ዜልዳ፣ ዘ ግሬቭ ዲገር ና ዘ ግሬት ሪቢሊየን ይጠቀሳሉ። ደበበ በአማርኛ ብቻ ሳይሆን በእንግሊዝኛ የተጻፉ ተውኔቶች ላይም መሳተፍ የቻለ አንጋፋ ባለሙያ ነው። ዘ ጌም ኦፍ ቼዝ ላይ በትወና፣ ኦቴሎ ላይ ደግሞ በመተወንና በማዘጋጀትም አሻራውን አኑሯል። ደበበ በ1995 ቀስተ ደመና ፓርቲን ተቀላቅሎ በኋላም ቅንጅት ውስጥ የህዝብ ግንኙነት ነበር። በዚህ የፖለቲካ ተሳትፎ ከአንድ ዓመት በላይ ታስሯል። ይህ ጉምቱ የሆነ የኢትዮጵያ ባለሙያ ኬንያ ናይሮቢ በሚገኘው የቢቢሲ ቢሮ ተገኝቶ ቃለ መጠይቅ አድርጎ ነበር። አርቲስት ደበበ እሸቱ በኬንያ ከቢቢሲ ጋር ያደረገው ቃለ መጠይቅ የሚከተለውን ይመስላል። በቅድሚያ ለቃለ መጠይቁ ስለተባበርከን እጅግ አድርገን እናመሰግናለን። እስኪ ከጤንነትህን ጀምርና ጤናህ አሁን ላይ እንዴት ነው? እግዚአብሔር ይመስገን ደህና ነኝ። ያው አላማርርም። ባዶ እግር ቲያትር ላይ ትሳተፋለህ ተብሎ ነበር፣ ነገር ግን አላየንህም። ለምን ነበር? አንድ ጊዜ አሞኝ ሆስፒታል ገብቼ ነበር እና ለጊዜው አቋርጬው ነበር። እየደከመኝም አንዳንድ ጊዜ ከእድሜ አንጻር እያየሁት እንጂ በተቻለ መጠን እየሰራው ነው። ከእስር ቤት ከወጣህ በኋላ እንደ አዲስ በተለያዩ ስራዎች ወደ አድናቂዎች መጥተሃል፣ መጽሐፍም ተርጉመሃል። መጽሐፉ ምን ያህል ተነቧል? ተነባቢነቱ ምን ያህል እንደሆነ መረጃው የለኝም፣ ነገር ግን ገበያ ላይ አልቋል። አገር ውስጥ ወደ 10,000 ኮፒ ሲሆን በውጭም ታትሞ ለገበያ የቀረበው እንደዚሁ ተሽጦ አልቋል። ስለዚህ አገር ውስጥ በድጋሚ ሊታተም ነው። ሌላ እየጻፍኩ ወይም እየተረጎምክ ያለው መጽሐፍ አለ እንዴ? በቅርብ ጊዜ ለህትመት የሚበቃ ተርጉሜ የጨረስኩት መጽሐፍ አለ። መጽሐፉ ወደ ኢትዮጵያ ስለመጡት የመጀመሪያው የካቶሊክ ጳጳስ አቡነ ዛርሶ ነው። ስለ እርሳቸው ብዙ አይነገርም። ጃንሆይን ያሳደጓቸው አቶ አለማየሁ የሚባሉ ሰው ናቸው። ጃንሆይ በስደት በሄዱበት ጊዜ ሊግ ኦፍ ኔሽን ውስጥ ገብተው እንዲናገሩ ያደፋፈሯቸው፣ ያስገደዷቸው፣ እንደውም ከፈረንሳይና ከሌሎች ሀገሮች አብሯቸው የሚሄዱ ሰዎች እንደሚኖሩና ይህንን ካላደረጉ ግን የጣሊያን መንግስት ያለምንም ተቃውሞ ኢትዮጵያን ቅኝ ስለሚገዛ ሄደው ንግግር ያድርጉ ያሉ ትልቅ ሰው ናቸው። ንግስቲቱ ባያቆሟቸው ኖሮ የኢትዮጵያ ህዝብ በመላ ካቶሊክ ይሆን ነበር፣ ካለህበት ቦታ እንዳትንቀሳቀስ በማለት ነበር የገደቧቸው። ታሪካቸውን በፈረንሳይኛ ነው የጻፉት። እኔ ወደ እንግሊዝኛ ተመልሶ የታተመውን መጽሐፍ ከአንድ ወዳጄ ጋር አግኝቼ ነው አንብቤ ተረጎምኩት። መቼ ነው ገበያ ላይ የሚውለው? ገና ወደ ማተሚያ ቤት አልሄድም። ምናልባት ከሁለት ወር በኋላ ታትሞ ገበያ ላይ ይውል ይሆናል። ከእስራኤላውያን ጋር ቀያይ ቀንበጦች የሚል አንድ ፊልም እየሰራህ እንደነበር ሰምቻለሁ። ኢትዮጵያ ውስጥ ታየ እንዴ?
ኢትዮጵያ ውስጥ አልታየም። አሁንም ገና ፌስቲቫሎች ላይ እየቀረበ ነው። ከሁለት ዓመት በፊት ካናዳ ቫንኩቨር ላይ ዓለም አቀፍ የፊልምና የቴሌቪዥን ፌስቲቫል ላይ ታይቶ በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆኛለሁ። በመሪ ተዋናይነት ብቻ ነው እንዴት ተሳተፍከው? በትርጉምም ተሳትፌያለሁ። ስክሪፕቱን ከእንግሊዝኛ በመመለስና ዳይሬክተሩን በማገዝም ተሳትፌያለሁ። ከምናውቃቸው ሰዎች ማን ማን ተሳትፎበታል? ከምናውቃቸው ሰዎች መካከል እኔ ብቻ ነኝ የተሳተፍኩበት። ፈረንጆቹን አታውቃቸውም እያልከኝ ነው? እንደዛ አይደለም። ቤተ እስራኤሎቹን አታውቃቸውም ለማለት ነው። ደራሲውና ጸሐፊው ቤተ እስራኤላዊ ነው። ፊልም ስራ ተምሯል። ሁለት ዘጋቢ ፊልሞች ሰርቷል። አንደኛው ተሸልሟል። ፕሮፌሽናል ኤዲተር ነው። የአይቲ ኤክስፐርት ወይም ባለሙያ ነው። በዳይሬክቲንግና በአክቲንግ ሁለት ዲግሪ አለው። አሁን ኢትዮጵያዊ ነኝ ነው የሚለው። ከኔ ጋር ከተገናኘ በኋላ ሁለት ጊዜ ወደ ኢትዮጵያ መጥቷል። ማን ይባላል ስሙ? ባዚጌቴ ይባላል። በህፃንነቱ ነው ወደ እስራኤል የሄደው። ከራሱ ህይወት በመነሳት ነው ፊልሙን የጻፈው። በፊልሙ የሚያሳየው የባህል ልዩነት በቤተሰብ ውስጥ የሚያመጣውን መለያየት ነው። ፊልሙ ለመጀመሪያ ጊዜ ቴላቪቭ ውስጥ በ9 ሲኒማ ቤቶችና በ9 ቴሌቪዥኖች አንዴ ነው ለእይታ የበቃው። የመክፈቻ ፕሮግራሙ መዝጊያ ላይ ቡና ሻይ እያልን ከእንግዶች ጋር ስንወያይ አንዲት ሁለተኛ ዲግሪዋን አጠናቃ ሶስተኛ ዲግሪዋን እየሰራች ያለች ቤተ እስራኤላዊት ወጣት መጥታ ከሚገባኝ በላይ አጥብቃ አመሰገነችኝ። እኔም ምን ነው እንዲህ ምስጋናውን አጠነከርሽው ብዬ ስጠይቃት ፊልሙ ላይ ከአባቷ ጋር የተጣላችውን ልጅ ስመለከት የእኔ ታሪክ መስሎኝ ነው ብላ ነገረችኝ። ከአባቴ ጋር ሳንነጋገር ብዙ ዓመት ሆኖናል አለችኝ። አባትሽ ዛሬ አልመጡም ስላት መጥተዋል ብላ በርቀት ጠቆመችኝ። ሄጄ አባትየውን ፊልሙን እንዴት አዩት ስላቸው ልጄንና እኔን አየሁበት፣ እግዚአብሔር ይስጥህ አስለቀስከኝ አሉኝ። ታዲያ ለምን ልጆትን አያናግሯትም ብላቸው ከእሷ ጋርማ በቃ ተለያየን አሉኝ። አሁን ብትመጣስ ስላቸው እንዴ ልጄ እኮ ነች አቅፌ ስማት አለው አሉ። ከዚያ አገናኟቸውና ተላቀሱ። እና ሌሎችም ሰዎችም እንዲህ እንዲያደርጉ ያስቻለ ፊልም ነው። ባዚጌቴ ይህንን እድል ስለሰጠኝ በጣም አመሰግነዋለሁ። ከፊልሙ በፊት ትተዋወቁ ነበር እንዴ? አንተዋወቅም። ሲፈልገኝና የተለያዩ ሰዎችን ሲጠይቅ ቃሊቲ ነበርኩ፣ ትምህርት ቤት ነበርኩ። ስለዚህ አላገኘኝም። ከቃሊቲ ከወጣው በኋላም ሰዎች አታገኘውም ብለውት ተስፋ አስቆርጠውት እንደነበር አጫውቶኛል። በኋላ ግን ቺካጎ የሚኖር አንድ ኢትዮጵያዊ ልጄን ፌስቡክ ላይ አግኝቷት የደበበ እሸቱ ልጅ ነሽ ብሎ ይጠይቃታል። እርሷም ሌላ ነገር ስለመሰላት ምን አገባህ ብላ ትመልስለታለች። በኋላ ላይ አባትሽን እስራኤላውያን ለስራ እየፈለጉት ነው ብሎ ዝርዝሩን ሲያጫውታት ልጠይቀውና እሺ ካለኝ ስልኩን እሰጣችኋለሁ ብላቸው አናገረችኝ። ከዚያ በኋላ ነው የደወሉልኝ። በንግግራችን መካከል እሺም እምቢም ከማለቴ በፊት ጽሁፉን ማየት አለብኝ አልኩኝ። ሲኖፕሲሱን ወይም የጽሁፉን ጭብጥ ላኩልኝ። እኔ በሲኖፕሲስ አላምንም፣ ምክንያቱም በመካከል በርካታ ነገር ሊካተትበት ይችላል። ስለዚህ ሙሉ ጽሁፉን ላኩልኝ አልኳቸው። እነርሱም ላኩልኝ። ከዚያ ትንሽ ፊልም ተቀርጸህ ላክልን አሉኝ። ላኩላቸው። ከዚያ በኋላ ግን ጠፉ። እኔም ትተውታል ብዬ ተቀምጬ ባለሁበት ካናዳ ልጄን ለመጠየቅ ከባለቤቴ ጋር በሄድኩበት ደወሉልኝ። ከዛም ኮንትራት ለመፈራረም ለንደንና እኛም ለንደን እንመጣለን አሉ። አልመጣም አልኩኝ። ኮንትራቱን ከተፈራረምኩ ወይ ኢትዮጵያ አሊያም እስራኤል ነው መሆን ያለበት ብያቸው፣ በዚያ ተስማምተን እስራኤል ሄጄ ተፈራረምን። ለመጀመሪያ ጊዜ የተገናኘ ነው እዚያ ነው። ከኢትዮጵያ በብዛት በዓለም አቀፍ ደረጃ በሚሰሩ ፊልሞች ላይ ስትሳተፍ የማውቀው አንተን ነው። ከአንተ ውጭ በዓለም አቀፍ ፊልሞች ላይ የሚሳተፉ ሌሎች ኢትዮጵያውያን አሉ እንዴ? ዘውዴ አርአያ የምትባል ጣሊያን ሀገር ከፍተኛ እድል አግኝታ ፊልም የምትሰራ ኤርትራዊ ታውቃለሁ። ከኤርትራዊቷ ውጪ እዚህ ሀገር ያለህ እኮ አንተ ነህ። አይደለሁም፣ ሌሎችም ሊኖሩ ይችላሉ። ቀደም ሲል ስለ ቃሊቲ ስታነሳ ትምህርት ቤት ነበርኩ አልከኝ። በእርግጥ የቃሊቲ ቆይታህን እንደ ትምህርት ቤት ነው እንዴ የምታየው? አዎ፣ እንደ ትምህርት ቤት ነው የወሰድኩት። ምን ተማርክበት? ትዕግስትን ተምሬበታለሁ። ሲጋራ ከብዙ ዓመታት በኋላ ማቆም የቻልኩት ቃሊቲ ነው። ሰዎች እስር ቤት ሲጋራ ይለመዳል እንጂ ሲጋራ አይተውም ሲሉ ሞገቱኝ። እኔ ግን ማቆም እችላለሁ ብዬ አቆምኩኝ። አንድ ሰው በሚታሰርበት ጊዜ ሰው መሆኑ እንደሚጠፋ ተምሬበታለሁ። እስር ላይ ያለ ሰው የራሱ ሰው አይደለም። ሰዎች ናቸው እንዲቀመጥ፣ እንዲነሳ፣ እንዲበላ፣ እንዲጠጣ፣ እንዲሄድ፣ እንዲቆምና እንዲያዘግም የሚነግሩት። የሚቆጣጠሩትም ከበላይ ያሉት ሰዎች ናቸው። እኛን ያጋጠሙን ደግሞ ክፎች ናቸው። ሊጎዱን ይሞክሩ ነበር። ነገር ግን ሳይደግ ሳይጣላም ሆኖ ፖሊሶቹን በፍቅር አሸንፈናቸው ነበር። በወቅቱ የነበሩት ኃላፊዎች ፖሊሶቹን በየወሩ ይቀይሯቸው ነበር። እኛ ጋር በተመደቡ ማግስት ደግሞ ከእኛ ጋር ወዳጅ ይሆናሉ። እኛ እንነግራቸው የነበረው እነሱ እንዳላሰሩን፣ እነሱ የእኛ ጠባቂዎች ብቻ መሆናቸውንና የሚጠብቁንም ለእኛ ደህንነት እንደሆነ ነበር። ስለዚህም በጠላትነት ከመፈራረጅ ይልቅ በኢትዮጵያዊነት ለመግባባት እንሞክር ነበር። ስለዚህ እኔ ትምህርት ቤት ነው ብዬ ነው የማየው። በርካቶች አሁንም ድረስ አንተ ያለህበትን ተውኔት ለማየት ይጓጓሉ። ልክ እንዳንተ ሰፍ የምንልለት ወጣት ተዋናይ ማየት ያልቻልነው ለምንድን ነው ብለህ ታስባለህ? መጀመሪያ እኔን አያችሁና ወዳችኋል። ሌሎችም ተዋናያን ግን አሉ። ታዲያ ቢኖሩ ለምን አላየናቸውም? አሉ። በቲያትሩም በፊልሙም ላይ አሉ። ከነ ሙሉ ዓለም ታደሰና አለማየሁ ታደሰ ወዲያ በቲያትሩ ላይ ስማቸው የሚነሳ ተዋናዮች አሉ እንዴ?
እነርሱም እኮ የኔ እድሜ አይደሉም። በእርግጥ ወጣት አይደሉም። ችግሩን ግን ለይቶ ማወቅ ያስፈልጋል። እነዚህ ልጆች የሚያገኙት የወር ደሞዝ አነስተኛ በመሆኑ ከቲያትር ይልቅ ወደ ፊልም ያደላሉ። ክፍያው ቢስተካከልና ለመኖር የሚያስችላቸው ገቢ ቢያገኙ መድረክ ላይ ይቆዩ ነበር። በርካታ ባለሙያ መድረክ ላይ መታየት መስራት ይፈልጋል። አሁን በቅርብ የተከፈተው መንታ መንገድ አለ። ማን ያዘዋል የተረጎመው እምዬ ብረቷ ቲያትርም አለ። እዚያም ላይ ብዙ ልጆች አሉ። ግን ብዙ ፈተና አለው። ደሞዛቸው ቢስተካከልላቸውና ለመኖር የሚችሉበት ገቢ ቢያገኙ በርካታ ወጣት ተዋንያንን መድረክ ላይ እናያቸው ነበር። ደግሞ ወጣቶቹ ሀሳብ አላቸው። ጠቅላይ ሚኒስትሩ ባዘጋጁት ገበታ ለሸገር የራት ግብዣ ላይ እነ ሰለሞን አለሙ በህንድ ተይዞ የነበረውን በመላ አገሪቱ ዛፍ መትከል ክብረ ወሰን ሐምሌ 21 መስበር የሚያስችል ዘመቻ ለማካሄድ አስበዋል። ስንት ችግኝ ነው ለመትከል ያሰባችሁት? ህንድ 100 ሚሊዮን ዛፍ በመትከል ክብረ ወሰኑን ይዛለች። እኛ በመላ አገሪቱ 200 ሚሊዮን ችግኝ ለመትከል ነው ያሰብነው። ደበበ በጣም ወደ መንግስት እየተጠጋ ነው ብለው የሚተቹ ሰዎች ገጥመውኛል። ካሉኝም ምን ይደረጋል፣ ደግ አደረግኩ። ለምን? ነጻነቴን የሰጠኝ ጠቅላይ ሚኒስትር አብይ ነው። ሌላ ማን ሰጠኝ? ዶክተር አብይ ነው በነጻነት የመናገር መብቴን የመለሰልኝ። ዶክተር አብይ ነው ቤተ መንግስት ያስገባኝ። ዶክተር አብይ ነው ፕሮግራም ምራልኝ ያለኝ። ከመሸማቀቅና ማናየኝ ከሚል መሳቀቅና መገላመጥ ያወጣኝ ዶክተር አብይ ነው። ስለዚህ ያደላሁት ወደ መንግስት ሳይሆን ወደ ዶክተር አብይ ነው። ለሱ ደግሞ መልሴ ደግ አደረግኩ ነው። በእርግጥ ጠቅላይ ሚኒስትሩም በዚህ መልክ የምትደግፋቸው ከሆነ ስህተት ሲሰሩ ብትመለከት ለመናገር ድፍረቱ ይኖርሃል እንዴ? መንገድ ፈልጌ ነግረዋለሁ። ለጠቅላይ ሚኒስትሩ ነግረዋለሁ እንጂ ከጀርባ አላማውም። ምክንያቱም በአንድ ቀን ሁሉንም ነገር መስራት እንደማይችልና አንድ ሰው መሆኑን አውቃለሁ። በፊት ካሉት ሰዎች እሱ እያበላሸ ቢቀጥል ይሻለኛል። ሌላው ቢቀር ትንሽ የዲሞክራሲ ጭላንጭል አሳይቶኛል። እነዚያ ደበበ ከመንግስት ጋር ገጥመዋል የሚሉ ከዚያኛው መንግስት ጋር ገጥሞ ይሆናል። ስለዚህ ይናደዳሉ። የዶክተር አብይን ደጋፊ ሲያዩም አይናቸውም ደም ይለብሳል። ደበበ፣ ለቃለ መጠይቁ ስለተባበርከን እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። አባይ ፀሐዬ ከሰረቀው ስኳር በላይ የነጣው ጥርስሽ እኔን እንደ ክንፈ ዳኘው እጅ በፍቅር ካቴና አስሮኛል። አንቺ ግን እንደ ዶክተር ደብረ ጽዮን መጣሽ ስልሽ መሄድ፣ ሄድሽ ስልሽ ደግሞ መምጣት የዘወትር አውልሽ ሆኗል። ውዴ በፍቅርሽ እንደ ያሬድ ዘሪሁን አንገቴን ብታስደፍኝም አንቺን እንደ ህዳሴው ግድብ በተስፋ በመጠበቅ ሳይታክተኝ እንደ በረከት ስምዖን በስጋት ሳይሆን እንደ ኢትዮጵያ ሕዝብ በተስፋ ውጭ ውጭ ሆናለሁ። የእኔ ስጋት እንደ ጠፋ አውሮፕላን እስከ መጨረሻው ተሰውረሽ ልቤን እንደ ተሰረቀችው መርከብ በባህር ላይ አንሳበሽ እንዳታጉላየው ነው። በተረፈ እንደ ኢትዮ ኤርትራ በፍቅር ተደምረን እንደ ኢሳያስና አብይ ዘወትር ለመገናኘት ያብቃኝ ይላለሁ። አፍቃሪው ተደማሽ። ይሄ ነው አንዱ የሰረኩት።